ኢትዮጵያ ውስጥ በኦንላይን እንዴት ገንዘብ መስራት እንችላለን? ኢትዮጵያ ውስጥ ብዙ ሰዎች በኦንላይን ገንዘብ እንደሚያገኙ ሰምተህ ይሆናል፣ ግን እንዴት እንደሚያደርጉት ታውቃለህ? እንደ እውነቱ ከሆነ ገንዘብ ለማግኘት በይነመረቡን ለመጠቀም በመቶዎች የሚቆጠሩ የተለያዩ መንገዶች አሉ እና አንዳንዶቹ ከጊዜ ውጭ ምንም አይነት የመጀመሪያ ኢንቨስትመንት አያስፈልጋቸውም። ተጨማሪ ገንዘብ ለማግኘት ችሎታውን እና የበይነመረብ ግንኙነትውን ለመጠቀም ጥቂት ሀሳቦችን እንጠቁም። ከቤት ሆነው በኦንላይን ላይ ለመስራት ምን ያስፈልግዎታል? ፈጣን እና አስተማማኝ ኢንተርኔት፣ ኮምፒውተር ወይም ስልክ፣ ጸጥ ያለ ቦታ። ከቤት ሆነው በኦንላይን መስራት ከሚችሏቸው ስራዎች ውስጥ ጥቂቶቹ የሚከተሉት ናቸው። አንድ፣ የደንበኞች አገልግሎት ተወካይ። 2. የጥሪ ማዕከል ተወካይ። 3. ቀጠሮ ማስያዝ። 4. ትርጉም። 5. ብሎገር። 6. ቴሌማርኬተር። 7. ፎቶግራፍ አንሺ። 8. የማህበራዊ ሚዲያ ባለሙያ። 9. የዌብሳይት ዲዛይነር። 10. አማካሪ። 11. የግራፊክ ዲዛይነር። 12. ጸሐፊ። 13. የፍሪላንስ ጸሐፊ። 14. የማህበራዊ ሚዲያ አስተዳዳሪ። 15. የፍሪላንስ አርታይ። 16. ቮይስ ኦቨር። እነዚህም እና መሰል ስራዎችን በኦንላይን ላይ መስራት የሚቻል ሲሆን የሚከተሉትን ዌብሳይቶች መጠቀም እንችላለን። 16 ስራ ለማግኘት ምርጥ የፍሪላንስ ድረገጾች። በሀገራችን ኢትዮጵያ የስራት ቁጥር እየተንሰራፋ ባለበት እንዲሁም ደግሞ በቂ ደሞዝ እየተከፈለ ባልሆነበት ሰዓት የኦንላይን ስራ ሁነኛ አማራጭ ነው። በመሆኑም በሀገራችን ውስጥ ተጠቅመን ብንሰራው እንዲሁም ደግሞ የክፍያ አማራጫቸው ምቹ ይሆናል ብለን የመረረትናቸውን ዌብሳይቶች ከናጠቃቀማቸው በቀጣይ ይዘን እንቀርባለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ እና ሼር እንዳይረሳ። ሰላም ሁኑ።